أروميا بنك هي بيزنس زعابا سبونسرات شنو نام سجنالن دمنا مشاكل تامل كاتوش كساتو بيزنس زعابا وشكر هنا شو تاينين. بعدي سبب أمراشو شن نشام ما شن بكت تايمي أجنانيا سراري مزرقاتنا يبرد سوون تتكامين نتي مرة جاك سرات تنا كرون دمي كتل يكتمو أم كتل كنتي وانة إندستري لمات بيرو على في جانترا رابي جلزوم. أتو جانترا يلمي كراي قبر نام رتوش جعابا ما كلن የገበያ የተንቀሳቀሰም ጎብኝቷል መከተል ካንቲባው እንዳሉት በመዲናው የተገነቡ የገበያ ማዕከላት ህብረተሰቡ የግብርና ምርቶችን በቀጥታ ካምራቹ እንዲያገኙ በማድረግ ተጠቃሚነትን ያረጋግጡ መሆናቸውን ተናግረዋል ማዕከላቱ የንግሰን ሰለቱን በማሳጠር በመዲናው የሚስተዋለውን የዋጋ ንረት ከማረጋጋት አንጻር ተቀሚታቸው ከፍ ያለ ስለመሆኑ ማንስተዋል ማዕከላቱ ምርቶችን በስፋት በማቅረብና የመሸጫ ዋጋቸውን በግልጽ ለሸማቹ በማሳወቅ የተሻለ የግብይ ስርዓት እየፈጠሩ መሆናቸውን ጠቁመው በቴክኖሎጂ የተደገፈ አሰራር እንዲኖራቸው መመሪያዎች እየተዘጋጁ መሆናቸውንም ገልጸዋል የከተማ አስተዳደሩ አምራቾችና ሸማቾችን በቀጥታ የሚያገናኝ አሰራር የመዘርጋትና የህብረተሰቡን ተጠቃሚነት የሚያረጋግጡ ተግባራትን አጠናክሮ እንደሚቀጥልም ተናግረዋል የጉምሩክ ኮሚሽን በተያዘው በጀት አመት 8 ወራት ከወጪና ገቢ ንግድ ቀረጥና ታክስ 123.9 ቢሊዮን ብር ገቢ መሰብሰቡን አስታወቀ ኮሚሽኑ በ8 ወራት 139 ቢሊዮን ብር ለመሰብሰብ አቅዶ የቅዱን 89% ማሳካቱን ነው የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ የገለጹት ተቋሙ የሰበሰበው ገቢ አፈጻጸም ጥሩ የሚባል መሆኑንም ነው አቶ ደበሌ ተናገሩት በጥቅል አፈጻጸሙ በእና ግምገማ በጣም ጥሩ አፈጻጸም ነው የምን ነገር አለን በግምገማው እንደዛ ነው ለማየት የሞከርነው በጣም መልካም አፈጻጸም ነው የምንልበት ምክንያት አንደኛ ከጥቅምት 4 2015 ጀምሮ 38 አይነት ተቃዎች ሀገር ውስጥ እንዳይገቡ መንግስት ላልተወሰነ ጊዜ ክልከላ አድርጎባቸዋል ከነዚህ ክልከላ ካደረገባቸው ቃዎች በአመት ወደ 46 ቢሊዮን ነው የምንሰበስበው ሰው አሁን እነዚህን መሰብሰብ ስለማንችል በክልከላ ምክንያት ይሄ ባይከለከል ኖሮ ከዚህ ላይ ሲግኒፊካንት የሆነ ገንዘብ በተለይ ከተሽከርካሪዎችም የምንሰበስብ እንደመሆኑ እንደ እቅዳችን አሁን የምናየውን የገቢ መቀነስ ላና እንችል ነበር ማለት ነው ኮንትሮባንድን ለመከላከል በተሰሩ ስራዎችም በበጀት አመቱ በ8 ወራት 6.9 ቢሊዮን ብር የሚገመቱ የገቢ ኮንትሮባንድ ቃዎች መያዛቸውን ተናግረዋል ከወጪ ኮንትሮባንድ አንጻርም በዚሁ ጊዜ ውስጥ 3.5 ቢሊዮን ብር ዋጋ ያላቸው ቃዎች መያዛቸውን ነው አቶ ደበሌ የገለጹት በዚህ ህገወጥ ተግባር ላይ የሚሳተፉትንም በህግ ተጠያቂ ማድረግ ስራ እየተሰራ መሆኑን ተናግረዋል የኮንትሮባንዲስቶችና ከነሱ ጋር አብሮ ተሻርቆ ይሰሩ የነበሩ ሰዎችን በቁጥጥር ስር ያዋልንበት ጊዜ ነው የነበረው ማለት ነው ያለፉት 6-8 ወራት እነዚህ አካላትም ለህግ ያቀረብንበት ሁኔታ አለ አንዳንዶቹ በምርመራ ሂደት አንዳንዶቹ በክስ ሂደት አንዳንዶቹ የተፈረደባቸው ስላሉ አው እነዚህ 676ዎቹን ሲሪየስ በሆነ ሁኔታ በህግ ቁጥጥር ስር ያዋልንበት ሁኔታ ነው የምንመለከተው የማንዱ ትልቅ ሰክሰስ ነው ማለት ነው ገና መጨመር መቀጠል አለበት እህት ግን የድርጅቶች መለያ አርማ ወይንም ሎጎ አንዱን ካንዱ የምንለይበት ምልክቶች ናቸው በተለምዶ ሎጎ ወይንም አርማ እንደ ብራንድ የሞሰድ የተሳሳተ ግንዛቤም እንዳለ ይገለጻል ለመሆኑ የሎጎ ወይንም አርማና ብራንድ ልዩነትና አንድነት ምንድነው ሎጎ ወይንም አርማ ሲመረጥስ ግምት ውስጥ የሚገቡ ጉዳዮች ምንድናቸው የሚለውን ባልደረባችን አገርነሽ አየልኝ ተጨማሪ መረጃ አዘጋጅታለች እሱን ተከታትለን መልስ ከሰሞኑ የመለያ አርማውን ወይም ሎጎውን በአዲስ የቀረጸ አባይ ባንክ መነጋገሪያ ሆኖ ታይቷል አባይ ባንክ አዲሱ አርማ ወይም ሎጎ አሁን የደረሰበትን አቅምና ቀጣይ ራዩን በሚያመላክት መንገድ የተቀረጸ መሆኑን ገልጿል ሪብራንድ ለማድረግ ይፈልግነው ነደፍነው አዲስ ስትራቴጂ ላይ በርከት ያሉ ፕሮጀክቶች አሉ አንዱና ዋንኛው ብለን ያዝነው ሪብራንድ ማድረግ የሚል ነው ሶ ባንካችንን በአዲስ መገለጫ በአዲስ ኤሌመንቶች የቪዥዋል ኤሌመንቶች ማምጣት በጢስ አባይ ፎል ኢንስፓይሬሽን የመጣ ነው ጢስ አባይ ፎል በወንዛችን በታላቁ ወንዝ የአመቱ አቨሬጅ ፍሎ ላይ ወይም ደግሞ የትኛውም ኢንተርኔት ላይ ገብታችሁ ጢስ አባይ ፎል ስትሉ የሚመጣው ፒክቸር አለ እዛ ላይ ያለው የፎል ስትራክቸር
ይህንን ንድፍ የሚያሳይ ነው። ሎጎ ወይም አርማ አንድ ድርጅት ከሌላው የሚለይበት ምልክቱ ነው። ብዙዎች ጋር ሎጎን ብራንድ አድርጎ የመገንዘብ እሳቤ እንዳለም ይነሳል። ይሁን እንጂ ሎጎ የብራንድ አንድ አካል እንጂ በራሱ ብቻውን ብራንድ አለመሆኑን ባለሙያዎች ይገልጻሉ። ሎጎ በብራንዲንግ ውስጥ የሚካተት ነው። በብራንዲንግ ስትራቴጂ ውስጥ አንዱ ፓርት ነው ሎጎ ማለት ነው። ሎጎ በራሱን ችሎ ብራንድ መሆን አይችልም። ብዙ የብራንድ መገለጫዎች አሉትና ለምሳሌ አንድ ሎጎ የሚገለጸው ሎጎ ራሱን ችሎ ነው፣ የተቋሙን ምልክት ነው። አንድ ሎጎ ስለሰራሽ ብራንድ አደረክሽ ማለት አይደለም። ያንን ተቋምሽን በሰዎች ዘንድ ጸርጾ እስኪገባ ድረስ ሰዎች ባዩት ያንን ሲያዩት ያንን ተቋም ባህሪ የሚገነዘቡበት መንገድ ነው እንጂ ሎጎ ብቻ ብራንድ መሆን አይችልም። ያ ተቋም ለማህበረሰቡ ወይንም ለህዝቡ የሚሰጠው የአገልግሎት መጠን እሱ ታይቶ በበጎነት የሚወሰድ ከሆነ ብራንድ ልንለው እንችላለን። በሰዎች ዘንድ ፖዚቲቭ የሆነ ነገር መኖርን ያመለክታል ማለት ነው። አንድ የቢዝነስም ሆነ ሌላ ተቋም ሎጎውን ወይም አርማውን ሲመርጥ ግንዛቤ ውስጥ መክተት ያለበትን ጉዳዮችን ባለሙያዎች ያነሳሉ። ከነሱ ባህል፣ ከነሱ እሴት፣ ከነሱ አክቲቪቲ ጋር ይገናኛል ወይ የሚለው አንዱ እንደ አጽንኦት የምንሰጥበት ነገር። ስለዚህ ይህን ቴስት ከተደረገ በኋላ ወደፊት ነው የምንሄደው። የግራፊክ ዲዛይነሩ ሚና ከዚህ ይጀምራል። የመጣውን ሀሳብ ሪሰርች የተሰራውን ሀሳብ ወደ ቪዥዋል ወደሚታይ ነገር ይቀይራል። የሚታይ ነገር ለመቀየር አንደኛ በጽሁፍ ራሱ የሚታይ ነገር ነው። ሁለተኛ ደግሞ ሼፖች ሊሆን ይችላል ወይም ቅርጾች ሊሆን ይችላል። ቅርጽም የሚታይ ነገር ነው። እነዚህን ኮምባይን አድርጎ ኢሉስትሬሽኖችንም ሊሆን ይችላሉ፣ የሰዎች ኢሜጆች ሊሆን ይችላሉ፣ ፋውንዴሽኖችም ሊሆን ይችላሉ። እነዚህን በአንድ ውህድ ውስጥ እናመጣቸዋለን። ከዛ ወደ ቀለም ደግሞ አለ። ቀለሞች የየራሳቸው ደግሞ ምንድን አላቸው? ዴፊኒሽን አላቸው። ተቋማት አርማ ሲቀይሩ ወይም ሪብራንድ ሲያደርጉ ዘመኑን ተከትለው መሆኑም ይገለጻል። አንድ ካምፓኒ ይኖራል፣ የራሱ አይደንቲቲ ሎጎ ይኖረዋል፣ የራሱ ብራንድ ይኖረዋል። ከዛ በሁለተኛ ሪብራንድ አድርጎ ሲመጣ ምን ጨምሮበት ነው? የሆነ እሴት ጨምሮበት ሲመጣ ነው ወይ አገልግሎት ወይ ተጨማሪ ነገሮችን ወይንም በአዲስ መልክ ዘመናዊ አድርጎ ሲመጣ ያንን ነገር ሲያደርግ ለማስተዋወቅ ያንን ካምፓኒ ለማሳደግ ምቹ እንደሆነ ለማህበረሰቡ ለህብረተሰቡ መልእክት ለማስተላለፍ ሲፈልግ ያንን እንደዚያ ያደርጋል። ማህበረሰቡ ደግሞ ክሌም ሲያደርግ ብዙ ጊዜ ብራንዱ ላይ የሆነ ሮንግ አምቢጊቲ ሲፈጠር፣ ይሄ ሁሌ እንደ ኤግዛምፕል የምሰጠው ፌስቡክ ነው አንደኛው። አሁን ፌስቡክ ሊቀይር ወደ ሜታ የመጣበት ቨርዥን ፌስቡክ የሚለው ኔም ህብረተሰቡ ላይ የማይሆን የሆነ ምን አሳድሯል ብሏል፣ የማይሆን ምልከታ ተሰጥቷል። ሶ ሪብራንድ ሊያደርጉ መጥተዋል ማለት ነው። አሁን ሜታ ወደሚል መጥተዋል። ሶ ዋናው ዓላማ ምን ልልሽ ነው፣ ዩዘሩ ማይሆን ባድ ኔም ሲሰጥሽም ለሪብራንዲንግ አንዱ ስቴጅ ነው። የማይሆን ስያሜም ሲሰጥሽ የማይሆን አንቺ ያልኖርሽበትን ያልሆነውን ማህበረሰቡ ጋር ኢምፓክት ሲያሳድር ይሄ አንደኛው ነው። አርማ ወይም ሎጎ አንድን ተቋም ለዘመናት የሚወክል ምልክት ነው። ለዚህም ነው በጥንቃቄና በከፍተኛ ትኩረት ሲሰራ የሚታየው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላማችሁ